يسول يموزيك آنگست دمز آويت أغستيرا وغام با إتيوبيا يموزيك آ تاريكوست تالاق بوتا اللاتنا يسول نگست يميل مدارا ياغنج دمز آويتنات باك أدامهم هنا باهونو تولد بتالي بوت آتو يبرت سبكفل كافي على تاك أباينتنا توداجينة تالات بموزيكا هيوتوا هلت درزن ألبوموتشن ما بركتوا بموزيكا إندستريو كافيتين وچون دتقامت عدرقوات قويتو هل بزيامتي عود أحجو هايام ستاينيو مولو ألبومو عدقمو أرتيستوان بادنايكي وچوا قوادا قبتا كالبن دتسب عدرقوات هل يتوبيا موزيكا أهول لدرسبت درجة بالولة تايهونتشو هيتش تالاق اللي إلاسابي موزيكا سو دمز آويت أستيرا وقانات ود يزغي جتاحجين تاكتا تايوج أبراتشون ستك أيو يزيجين دنك دمز آويت يزكي تيوت الناسك أنياتشو هلن يهيتوب جانالاتشنن سبسكرايب بمادرق بيت سابن تونو باكبروتن قابز هلن بشي زت أجمتو خمسة أنت عمت أمرت بدبو كون درست هموسيت بتبغلت شيء در كتميتو لدتشو دمز آويت أستيرا وقم بشي زت أجمتو سلساو تشو أكبابي وده عد سبب بممتعت جنا بس راسوست أمتو باقر فكر تياتر بتو زواجنتنا بدمز آوينت تقدرا موزيك عند جمرت جينا قرال أستير لا موزيك أنيا زكتانيا قمت بميسات مهابر ساوست بتاتقم بس راو تشود ميوا دمز آوي لمون موسنا بيوتوا كبارو السانين ده نبارين نقرال إرسوام كزي قاتا عيزو اندي ستل نبار كزي بفيت بتدرقلات كالمد ايك لاي يتنقرتشو ينيان بالتاك عالش موزيك انيا هونشي سي بالوكا هزن نومي كمتو تبيت سووچيش نا بيت سووچي وكا اني تمريزات افر لاي موتا دزانو إني إسوا أجن كلها جنورين سرورين شيء جبرا لنا كأول إني إسوا أستي بكرة تراز أجوم دينو ما تسمعنا من عارف نبتر عندنا يعني كم بكامن من ماركو شاو أركض عندنا يعني هون بيت سبعة جون كيرال يمسلك بوت أم كيرال أي زورو زورو بيت شمجون لراسيش تروما منيتنو አንዳንድ ጊዜም ደሞ አንዳንድ ቤተሰብ እኔ አልተማርኩም አንቺ ሳትማሪ ብለው የነሱ ያመለጣቸውን አንቺ ላይ መጣሉ ምንም ቢሆን ወላጅነና እኔ ማረጋለሁ ሁልጊዜ ግን ይገርምሻል ልጅ እንደዛራኩት ምን ፈልጊውን አርኪ እኔ አላረኩም ብየን የኔን ህልም በሷ መኖር መቻል አልችል የመረጠችው መሄድ አለባት ጥሩ መንገድ እንዲይዙ መምከር አለብሽ እንጂ እግድ የሚሆኑት መጨረሻ መሆናቸው አይቀርማ ብዙ ጊዜ ወላጆች ደሞ ይሄን ይሳሳታሉ ሁሉ ጊዜ ያ እግዚአብሔር በእግዚአብሔር በጣም አምናለሁ እሱ ወሰነልሽ ለሁሉ ነገር ምክንያት አለው ለሁሉ ነገር የሰው ልጅ ግን አንድ ወይም ሁለት ከመወለደ ለሁሉ ነገር መሆን አይችልም አስቴር ወደ አዲስ አበባ በመምጣት በወጣትነቷ ሙዚቃን ከኮንቲኔንታል ባንድ ኮቴል ዲ አፍሪክ ባንድ ከአይቢክስ ባንድ እና ከሸበሌ ባንዶች ጋር በጋራ በመሆን የተለያዩ ዝግጅቶችን አቀርባለች ፕሮፌሽናል የሙዚቃ ስራዋን ባንጋፎ ሀገር ፍቅር ቲያትር ቤት የጀመረችው አስቴር በመሽት ክለቦች በመጫወት ተወዳጅነትን ማትረፍ ችላለች በ1970ዎቹ መገባደጃ በአዲስ አበባ ከተማ ታዋቂ በነበሩት የምሽት ክለቦች አሪታ ፍራንክሊን እና ዶና ሰመርን የመሳሰሉ የወቅቱ ተወዳጆች ሀገራት ሙዚቀኞችን ስራዎች ተጫውታለች በ1981 ዓመተ ምህረት ያወጣችው ሙና አልበም በኢትዮጵያውያን የሙዚቃ አፍቃሪዎች ዘንድ ከፍ ያለ ክብርና ዝናን እንድትጎናጸፍ አድርጓታል ሙዚቃዋን ማስረጽ የጀመረችው በሸክላ ሲሆን ካሴቶችንም ለማስቀረጽ ይችላልች ሙሉዋን አሜሪካን ሀገር ሰሜናዊ ካሊፎርኒያ ውስጥ ካደረገች በኋላ የሙዚቃ ስራን እርግፍ አድርጋ በመተው ትምህርቷ ላይ አተኮረች ከምትወደው ሙዚቃ የመለየቷን ከባድ ውሳኔ ስታስታውስ ጎስቋላ ነበርኩ ትላለች ከጥቂት ጊዜ የሙዚቃ ማቆም በኋላ ወደ መክሊቷ ተመለሳ የተሰማትን ስትናገር ደስታይን ማቀንቀል ላይ አገኘሁ ትላለች
CNN, BBC Radio na Television, PBS Radio na Television, CBC na የለንደን ቻናል አራት ቢግ ወርልድ ካፌ ላይ ስራዎቿ መደመጥ በእንግድነት መጋበዝ ጀመረች። ከህትመት ሚዲያዎች መካከል Newsweek, Washington Post, The New York Times እና Los Angeles Times ምስሏንና የሙዚቃ ስራዎቿን ትንታኔዎች ያዙ ጽሑፎችን አስነበቡ። እርሷን በዚህ ዙሪያ እንዲህ ስትል ነበር ባንድ ወቅት የተናገረችው። አመጣጡ በሚደንቅሽ ሁኔታ ነው። አቶ ተስፋዬ ለማ እንዳለ መጀመሪያ ነው ምንም ጥረት ያረኩት ነገር የለም። መጀመሪያ ሲመጡ እነኚህ ፈረንጆች እንደሶ ካሴቴን ሲሸጥ ያገኙታል ለንደን። ከዛ ሰምተው ነው ዋሽንግተን መጥተው ያገኙኝ እና የፈለጉት ምንድነው ድሮ የሰራሁትን እንዳለ ኮሌክሽን አውጥተው በሲዲ ለማውጣት ነው። ደሞ አይ አሁን መጣችሁ እንደገና መቅዳት አለባችሁ የድሮ ሪኮርዲንግ በአንድ ቻናል ላይ ተቀዳው ገብታችሁ ምንም ማድረግ የምትችሉት ነገር የለም። አኛ በጣም ደሃ ካምፓኒ ነን የለንም እኛ እንደ ነሲቤት ምናምን ትልቅ ነገር አይደለም አይ እንደስ ከሆነ ተውት ቢለው ከዛ ተመልሶ መጡ። እሺ እንቅዳ በል ፋይን ምንም የሚያደረኩት ነገር የለም። እዚህ ድሮ መሰራው የነበረ ነው የሰሩት ዞሮ ዞሮ እንዳልኩሽ ይሄ እድል ነው። እነሱ ካወጡት በኋላ ነሲቤስ የሚባሉት ትልልቅ ካምፓኒዎች ኢንትረስትድ ሆኑ እና መጡ። እነኚህ ሰዎች ካወጡት ዘፈን ላይ አሁን አንቺ አንዳንድ ሬከርድ ካምፓኒዎች አሉ ከያን አንዳንዱ ዘፈን አሁን ለምሳሌ እኔን ማሙድን ምናምን እየመረጡ እንደ ኮሌክሽን ማለት ነው እንደሱ አረጉት እንጂ መጀመሪያ ሙሉ ነው የወሰዱት ነጮቹ። ከዛ እነሱ ስትሲሉ እነኚህ እንግሊዞች ናቸው እንግሊዝ ካምፓኒ ሶ እነኚህ ሲቢኤስዎች ደግሞ ሶኒ ናቸው። ዛሬ ይሄን ሰምተው መጡ በእኛ በገዛ ጓራችን ላይ ባገኛቸዋል እናንተ ደግሞ ዛሬ ስላችሁ ፍሪ ቆርጣለ። አዎ እኔ ራሴ እነሱ ምን እንዳዩ አላቅም ግን እዛው ስገባበት አሁን እንግዲህ ሙዚቃው ከወጣ በኋላ ይግድ ለነጭ ብቻ ቆመሽ መዝፈን መጣ ማለት ነው። አሁን እንደና የኔ የኔ ሆምወርክ የቤት ስራ ነው የሚባለው ትርቴ ቴዲስ መጪ ምን ምን ዘፈን ነው የምትወዱት ከኔ ሙዚቃ ለምንድን ነው ይሄን ካንዱ የምትወዱት ሳያቸው ብዙ ነገር የሚያዘው ትሩት ድምጽ ላይ ነው ይሄ ለእንደኛ ግጥሙ ምናምን ይሄም ብዙ መሳሪያ ያለበትን ያስወግዳሉ መሳሪያ ያነሰው ነገር ይወዳሉ። እንግዲህ አሁን ስቴጅ ላይ ከወጣሁኝ እነሱ ብቻ ከሆኑ ተመልካቾቼ እነሱ የሚፈልጉትን ነገር ማቅረብ አለብኝ ማለትም እዚህ እኛ ምን ወዳቸው እንግዲህ ፈላ ምናምን በቃ በደንብ በጥሩምባ ምናምን ያበዱ አይወዱ እነሱ አፍሪካ ይሉን አፍሪካ ሙዚቃ ለነሱ ብዙ እንድክራር ባለ መሳሪያ ወይ ብቻሽን በፒያኖ ብዙ ስራው ብቻ ድምጽሽ ላይ መንደሱ ለማድረግ ይችላል። እኔ ስገባበት ራሱ መጀመሪያ ወደዱት እናንተ እቶቼ ወንድሞቼ የምትሰሙትን ነው። ከዛ በኋላ ደግሞ ምኑ ነው አትራክት ያደረጋችሁ ድምጹ ኦኬ እንዲና አደርጋለን እንጂ እኔ አስቤው አይደለም ወደዛ ሄዳለሁ ብዬ እንኳን አይደለም። ካቡን ነው የሰራሽው እንግዲህ ካቡና ወቀነሱ በሚፈልጉት አይነት አው አስቴር የመጀመሪያው ከዛ አስቴር የመጀመሪያው እና ሰበቡ ያሉበት አው ከዛ በኋላ ካቡ ነው። ኮሌጅ ሙዚክ ቻርት ላይ ለሁለት ወር ነምበር 1 ነበር። ኮሌጆች የአሜሪካ ተማሪዎች በብዛት ክፍት ናቸው ለውጭ ሀገር ሙዚቃ ለውጭ ሀገር ባህል ለውጭ ሀገር ምግብ ምን እንደሚልም አይሰሙትም ግን በቃ አይ ምን እንደምታን ዘመን ግን አንድ ነገር ከውስጥሽ ይወጣል ጥሩ ነው ከውስጥ ነው የሚወጣል ይላል ስለከተስ ማማቸው ጥሩ ነው። ከመድረክ አያያዟና ከው አዘፋፈኗ በተጨማሪ በራሷ መንገድ ግጥምና ዜማን የምታዘጋጀው አስቴር ስራዎቿ በሀገር ውስጥም ሆነ በውጭ ለሚገኙ የአማርኛ ሙዚቃ ታዳሚያን የስሜት መግለጫ ሆኖ አገልግሏል። በተጨማሪም እንደ ኪንግ ሰኒ፣ አዲካሉና ሌሎች ታላላቅ የዓለም ሙዚቀኞች ጋር በርካታ ዘፈኖቿ በተቀናበረ ሲዲ ላይ ተካተዋል። አስቴር በስራዎቿ በቢልቦርድና በኮሌጅ ሙዚቃ ጆርናል ሲኤምጂ የደረጃ ሰንጠረዦች ላይ ቀዳሚ ሆናለች። ካቡ የተሰኘው ሙዚቃዋ በኮሌጅ ሙዚቃ ጆርናል የሙዚቃ ገበታ ላይ ለአራት ሳምንታት በአንደኛ ደረጃ ላይ ቆይቷል። በቢልቦርድ ያለ ሙዚቃ ገበታ ላይ ደግሞ ለአስር ሳምንታት በምርጥ 10 ያለ ሙዚቃዎች ዝርዝር ውስጥ ቆይቷል። በድምሩ 25 አልበሞችን ለአድማጮች ያደረሰችው አስቴር 6 ያህሉን በሲዲ አስቀርጻለች።
በኒው ኦርሊንስ ጃዝ ፌስቲቫል በሆሊውድ ቦልና በተለያዩ የአውሮፓ ፌስቲቫሎች ላይ የሙዚቃ ስራዎቿን አቀርባለች። ሁኤ ማሴኬላ፣ ማሪያ ማኪባ፣ ማኖ ዲባንኮና ብራድፎርድ ማርሳሊስን ጨምሮ ከታዋቂ ድምጻውያን ጋር ባንድ መድረክ የመስራት እድሉን አግኝታለች። ድምጻዊት አስቴር አወቀ ከጎንደር ዩኒቨርሲቲ የክብር ዶክትሬት ያገኘች ሲሆን 25ኛውን የሙዚቃ አልበም ሶባ በሚል ስያሜ በሰዋሰው መተግበሪያ ላይ ተጭኖ ለአድማጮች መድረስ ችሏል። በዚህኛው አልበም ወጣቱ የሙዚቃ አቀናባሪ ክብረ አብጣሰውን ጨምሮ አሌክሲ ለፍ ሶባ አልበም ላይ በቅንብር የተሳተፉ ሲሆን የአልበሙን ማስተሪንግ ደግሞ አበጋስ ክብረ ወርቅ እንዲሰራው መደረጉም ታውቋል። ድምጻዊት አስቴር አወቀ በሙዚቃ ህይወቷ ከፍታ ላይ ከተቀመጡ ኢትዮጵያውያን ሙዚቀኞች ውስጥ በቀዳሚነት መገኘቷ የሷ እንዳና ተከትሎ አሻራቸውን ለማኖር ለቻሉ ድምጻውያን የበኩሏን አስተዋጽኦ እንድታበረክት አድርጓታል። ውድ የዝግጅታችን ተከታታዮች በታዋቂዋ ድምጻዊት አስቴር አወቀ ዙሪያ ያተኮረው መሰናዷችን የተከታተላችሁትን ይመስል ነበር። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን የዛሬውን በዚሁ አበቃን። በሌላ ዝግጅት በድጋሚ እንገናኛለን። እስከዚያው ድረስ ሰላም ሁኑ።